What? بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله آله وصحبه ومن والاه وبعد السلام عليكم ورحمة الله وبركاته كشيخة شيخ سيد أحمد مصطفى قار الركن الخامس بميل رئيس يتنقرن ينبرو يوي يتدرس إن شاء الله زاريم قطلال الله عز وجل حياتاتين أقويتو أكو أقويتو ሶስተኛውን ፕሮግራም እንድናይ አብቅቶናል ከሰማነው የምንጠቀም አላህ ያደርገን ወደ ሸኸችን ሻሒብ ልፈضላ በባለፈው ደርሳችን ሓጅ ለመغፊረት ኑብ ሰበብ ነው ብለን የአቡ ሁረራን ሓዲ አንስተን

አላህ ባጭሮ ሊሻዱ መናፊ አለሁም እንዳለው ብዙ ጥቅም አለው ሰዎች ብዙ ጊዜ ያላወቁና ያልተረዱ ሰዎች እንዲያውም ሀጅ እንደ የቦዘን ስራ ይመስላል ምንድ ነው እንዲያው ትርጉሙ የሚሉ አሉ አላህ ግን ብዙ ጥቅም አለው እያለ ነው አንድ ሁለት ተብሎ የሚገለጽ አይደለም በርካታ ጥቅም አለው እያለ ነው ከዛ አንዱና ዋነኛው ዘርፍ የወንጀልን መገላገል ነው ወንጀልን ማራገፍ ቀላል ነገር አይደለም ወንጀል ሲባል ትልልቅ ወንጀሎች አሉ ትንንሽ ወንጀሎች አሉ ብዙም ጥቂትም ማንኛውም ወንጀል በአላህ ዘንድ አስጠያቂ የሆነ ነገር ሁሉ መፍት ይፈልጋል በህይወት ልባት ካላደረክለት በስተቀር ነገ አላህ ፊት ከባድ ዋጋ ያስከፍልሃል ማለት ነው እና ይህ ወንጀል የመማርን ሁኔታ ሰዎች ግን ብዙ ጊዜ ወንጀል እንዳለባቸውም አይሰማቸውም ቢኖርባቸውም እንደው በቀላሉ የሚታለፍ ይመስላቸዋል አላህ ግን Subhanahu Wa ይሄ ነገር አሳሳቢ መሆኑን ለማሳወቅ በተለያዩ አጋጣሚዎች ተተርጊባቶቹ ተማግባቢያዎቹ እንዲካረጋችሁ ወንጀላችን ይማርላችኋል ይለናል ለማን ነው ወንጀል ካልተማረ መዘዙ ከባር ነውና እና አቡ ሁረይራ ሀዲስም የሚጠቁመው ይሄን ነው ምናሉ ማን ፈለም የርፉት ወለም የፍሱቅ ሀጅ አደረገ ሰው ሀጅ በሚያደርግበት ጊዜ አላስፈላጊ ነገር ጸያፍ ነገር ሳያደርግ ወይም ደግሞ ስሜታዊ የሆነ አካላዊ ስሜቱን ሳያስተናግድ ራሱን ቆጥቦ እንደገና ከአላ ፍቃድ ሳያፈነግጥ ብልግና ሳይሰራ ጨዋ በሆነ ሀጅ ያደረገ ሰው ረጃ ምን ዝኑብህ ከየውመ ወለዴቱ ይህ ሰው ከወንጀሉ ዘዛ ተሀጁ ሲመለስ በምን መልክ ነው የሚመለሰው እናቱ በወለደችበት እለት በነበረው አቋሙ ይመለሳል አንድ ህፃን እናት በወለደችበት ለት አንድ ነጥብ ወንጀል የለበትም ንጹህ ነው ማለት ነው እና እንግዲህ ሰባመት ዓመት ዓመት በበቶ በሼ የሚቆጠር ወንጀል ያለበት ሰው ትክክለኛ ሀጅ ካደረገ አላህ እንደሚፈልገው ልክ ህፃኑ ልጅ ሲወለድ ነፃ ሁኖ እንደሚወጣው ከሀጅ ሲመለስም እንደዛው ነፃ ሁኖ እንደሚመለስ ነው በማለት ነው የገለጡት ነው እና እናቱ እንደወለደችው ማለት እንግዲህ አንድም ነገር አይቀርም ሰኻኢር ከባይር በሙሉ እንደሚደመሰስ ነው የሚያሳየው ማለት ነው ይህ ሀዲሱ ደግሞ ቡኻርና ሙስሊም የተስማሙበት ትክክለኛ ሀዲስ ነው ማለት በመሆኑም ረፈት የሚለው ለምሳሌ ምን ማለት ነው ወደሚለው ሲመጣ ኢማሙ ነዋዊ ሲያብራሩ ምናሉ ሄ ጃሚአቱ ሊኩል ማ ረጅሉ ምን ልመርአ አንድ ሰው ከሴት የሚፈልገውን ስሜቱን ሁሉ ተቆጥቦ ከሆነ እና ከሴት እንግዲህ መጫወት የመላፋት የመሳሳም የመቀላለድ ተዛም የመገናኘት አጠቃላይ እነዚህን ነገሮች ሁሉ ስሜት ጋራ የሚገናኙ ነገሮች ሁሉ እርግፍ አርጎትቶላ አላ ብሎ አላ የሚፈልገውን ጤናማ ሀጅ አድርጎ የተመለሰ ሰው ከወንጀሉ ሙሉ በሙሉ ነፃ እንደሆነና እንደተገላገለ ነው በማለት ይገልጻል ማለት ነው ይሄ ትልቅ ፋይዳ ነው እንግዲህ ይሄንን ፋይዳ ሌላ ቦታ አላገኘው ቢል በቀላሉ አያገኘውም ምክንያቱም ወንጀል ሰርተ ከሆነ ያ ወንጀል እያንዳንዱ ነጥብ በነጥብ የሚከፈለውን ከፍለህ የምትቀጣውን ተቀተህ የተለያየ ማወራረጃ ያስፈልገዋል ማለት ነው እዚያ አጅ ላይ በሚመጣ ጊዜ ግን የሰው ሀቅ ያለበት ነገር ከሆነ እርግጥ ነው የሰው ሀቅ የግድ ሰውየ ጋር መተሳሰብ አለብህ በጌታ በኩል ያሉ ህቁቆችን ግን በቀላል የፈለገውን ያህል ቢከብዱም ትክክለኛ ሀጅ እስካደረግ አላህ እንደሚፈውስልህና ነፃ እንደሚያደርግህ ነው የሚያሳየው ማለት ነው እና ወይሽመሉ ልጅማዕ ረፈት የሚለው ግንኙነትንም ጨምሮ ያንን ነገር ሳያደርግ በትክክል ሀጁን የተወጣ ከሆነ ማለት ነው ና ሳሕብ ስለ ወንጀል መማር ሲያነሱ የሰው ሀቅ ካለበት በስተቀር ብለዋል ና እንግዲህ የሰው ሀቅ ካለበት በስተቀር ነው እ ሌሎች ወንጀሎች ሁሉ ይሄ ይማራል ያ አይማርም የሚባል ከአላህ ጋር ከሆነ አላቃቸው ር አልሐምዱሊላ ከሐጅ ጥቅሞች በባለፈው ደርስ እንዳል ነው ወንጀል መማርን ካገኘ ሰውየው ከዚህ የበለጠ ጥቅም አይፈልግም በዚህ አጋጣሚ አንድ ሐዲስ ሊነሳ የሚገባ ሐዲስ አለ አምር ብን ልዓስ ረ ላሁ አር ያስተላለፉት ሐዲስ ነው ሐጅ ለመሄድ በሚነሳበት ጊዜ እሽትራጥ እንዳደረገ ሁሉ እሽትራጡም ወንጀሌ እንዲማርልኝ ብሎ በሚሉበት ጊዜ ነቢዩ ሰለዋቱ ረቢ ወሰላሙ አለይ ያሉት ና ሐጅ ልክ እንደ ጅሃድ ወንጀል የሚያስምርም እንደሆነ የገለጹበት አጋጣሚ አለ አዎ ዞ ያለፈው ሀዲስ ያው አማጎል ነው ይሄ ማለት ነው ያንን ያረጋግጥልናል ይሄ አምሩን ልአስ እንግዲህ በጃሄልያ ጊዜ በጣም ቀንደኛ ከሚባሉት የነቢዩ ጥላቶች አንዱ ነበር እና ሀበሻም ስደተኞቹን አስመልሶ ሊያሳርድ የሞከረው እሱ ነበረ ማለት ነው አልተሳካም እንጂ ያን ሁሉ ግፍና በደል ከፈጸመ በኋላ በመጨረሻ አላ ያሰጠው ሰጠውና ወደ እስላም ፊቱን መለሰ ማለት ነው እዛ ወደ መዲና ለመሄድ በሚያስብበት ጊዜ በድብቅ ነበረ የወጣው ማለት ነው ከከተማ ወጣ ሲል ጓደኛውን ካሊድን አገኘው ካሊድም እንደዞ በድብቅ የራሱን ሂሳብ አድርጎ መሄድ አለብኝ ብሎ ይወጣል ሁለቱም ድንገት ሲገናኙ መንገድ ላይ የትልከር ነው ነው ተፋጠቱ አንተ ወደ የት ካልነገርከኝ እኔ አንተ ካልነገርከኝ እንግዲህ ይህን ነገር እኛ ሞከር ነው ሞከር ነው የሙሐመድ ነገር እንደቀላል። ዳፈናል ብለን ነበረ አልሆነም ካሁን በኋላ እስከ መቼ ነው የምንጠብቀው ሄደን ያው ከሱ ጋር መቀላቀል አለብን የሚል አቋም አለኝ እኔም እንደዙ አስቤ ነው እኳኋላ በቃ ድንዳ ተባሉና ተያይዘው እንደ ጥንድ በሬ መዲና መጡ ማለት ነው ልክ እዛ እንደደረሱ ነቢዩ አለ ሰላም እነዚህ ሰዎች በመካ አገር እንግዲህ አንቱ የተባሉ ጀግኖች ናቸው ልክ ሲያዋቸው ነቢዩ በደስታ ተቀበሏቸው ያለፉት ሁሉ ጀራኤም ቀርቶ አሁን እንግዲህ ተመሸም ቢሆን መምጣት እነዚህን የመሰሉ ሰዎች ቀላል እንትን አይደለም ና መከቱ ቢአፍላዲ ከቢዲሃ በማለት ገለጡ ደስታቸውን ማለት ነው መካ የጉበት አንጫ ፈረወረችላቸዋል እንግዲህ ጉበት የስጋ አናት ነው ጉበት ከበላ በቃ ስጋውን በሙሉ እንደበላ ነው የሚቆጠረው ማለት ነው ስለዚህ አሉ የሉም የተባሉት የሀገሪቱ ቁንጮ ላይ የጀግና አለቆች እነዚህ ናቸው እነዚህ ከመጡ ሁሉም እንደመጣ ይቆጠራል እንደማለት ነው በዚህ መልክ ተቀበሏቸውና በደስታ ነውር ክብር ብለው እንደ ተቀብለው ሲያነጋግሯቸው እንደት መጣችሁ ለምን በሚሏቸው ጊዜ ያው እንግዲህ ልንገባ ነው እስካሁን ሞከር ነው ሞከር ነው ነገሩ የሚቻል አይደለም እውነት እየሆነ መጣና ካአሁን በኋላ ምን እንጠብቃለን ብለን ምንም ቢረፍድም መጣንለወታ አሏቸው ማለት ነው ምንም ችግር የለም እንኳን የመጣችሁ በማለት በደስታ ተቀበሏቸው እና እጅወን ይዘርጉና እንግዲህ እንጨብጠወታ ቃል ኪዳን እንግባ ማለት ነው እስካሁን ባለፈው ህይወታችን ያው እስላምን እና ሙስሊሞችን ስንጨፈጭፍ እንደኖር አሁን ደግሞ በተረፈው እድሜያችን እስላምን ለማገልገል የሚፈለግብንን ሁሉ ቃል ኪዳን መግባት እንፈልጋለን በማለት እጃቸውን እንዲሰጧቸውና የነቢዩን እጅ ጨብጠው ቃል እንዲገቡ ጠየቁ ነብዩ በደስታ እጃቸውን ሲዘረጉ ካሊድ ቀጥታ ህዶ ጨበጠ አምር ግን እንዲት አለ በኋላ ወደ ተመለሰ ማለት ነው እና አሁን አገረሸበት ምን ሆን ካሉት ምን ፈለክ ራስ ተመካ ድረስ ተጉዘ መጠ ቃል ኪዳን እገባለ አሁን ደግሞ ወደ ኋላ ምን ልትሆን ነው በሚሉት ጊዜ ኡሪዱ አን አሽተሪጦ አለ አይ ነገር እንደ ዝም የመጃነና አይደለም ሰጠው እና ቅድመ ሁኔታ አለኝ የምጠይቀው ጥያቄ አለኝ ያ ጥያቄ ተቀባይነት ካገኘ ነው የምገባው አልበለዛ አጉል አልነካካም አለ እና ተሽተሪጡ ቢማዛ በአላህ ላይ ደግሞ ምን አይነት ሸርጥ ነው ምን አይነት ቅድመ ሁኔታ ነው የምታስቀምጠው ይሉታል ማለት ነው የጊዜ ቁልቱ አንዩፈረሊ ያለፈው ሁሉ ጀራእሙን አውቀዋል እሱ እንግዲህ እንደሱ ቢሆን ኑሮ እስላም አፈር በልቶ አልቆለት ነበረ ማለት ነው እና ለአመታት ነው እንግዲህ ሽንጡን ገትሮ እስላምን ሲዋጋ ሙስሊሞችን ሲጨፈጭፍ ኖረው ስለዚህ ያ ሁሉ ነገር አሁን እንደው በቀላሉ እርስን ጨብጨ ላይ ላህለላ ስላልኩኝ ይማራል ሲባል እንደ እውነት አልመስለኛል እንደ እውነትን የልምረኝ እና ይህን ነገር ታደረግ ተተቀበልክ እምረሃለሁኝ የሚል ማረጋገጫ ፈልጋለሁኝ ይህን ካላረጋገጠ መቅጣቱ የማይቀር ከሆነ ባልነካካ ይሻላል ዝም ብዬ በዛው ልቀጥል ማለቱ ነው እንግዲህ ጥንቁ ከመሆኑ የተነሳ ይችን ነገር መልስ ማግኘት ይፈልጋል ማለት ነው በሚል ጊዜ ምናሉ ረሱል አለህ ሰላቱ ወሰላም በቀላሉ መለሱለት ማለት ነው አማ አሊምተ አነ የህዲሙ ቀብለህ አሉ እስካሁን እንግዲህ ያ ሁሉ የምትለው ጀራይም እንደምትለው አስጊ ነው ከባድ ነው ግን ከእስላም በፊት ነው እኮ የሰራው ወደ እስላም ስትገባ ምዕራፉ ተለወጠ ያ አለመልኩፍር ልኩፍር ውስጥ የሰራኸው ነገር ነው ላዘን በባዕድ ልኩፍር እንደ ካፊር ከመሆን በላይ ምን ወንጀል አለ ኩፍሩን ሲምርህ ሌላ ጥቅቅን ወንጀሎችን እንደገና መልሶ ያነሳል እንዴ እና ኢስላም እኮ ራሱ ያለፈውን በሙሉ የሰላሳ የአርባ የአምሳ አመት ወንጀልን ቢኖርህ አፈርደም ያበለዋል ወዳአሁኑ እና ይህን አታቅም እንደ አሉት ነው ዋአና ልሂጅረተ ተህዲሙ ማእካነ ቀብልሃ እንደገና ደግሞ ሰው ኢስላምን ለመቀበል ብሎ ያንን የኩፍር ሀገሩን የወንጀል መድረኩን ትቶ እንዳሁኑ እንዳንተ ያው መካን ትቶ ወደ ዲና መምጣት ደግሞ ሌላ እርምጃ ነው ተጨማሪ እርምጃ ማለት ነው ይህንን ሁሉ እንግዲህ ፍላጎትህን የትተህ ወደ ዳር ልእስላም መምጣትህ ራሱ ሁለተኛ ምህረት ከሚያሰጡት ምክንያቶች ሂጅረተ ልእስላም ነው አሉት ዋአናልሀጀ የህዲሙማ ካነቀብላ አሁን ነጥባችን ይችናት ማ ነው ሀጀ መብሮር ደግሞ ትክክለኛ ሀጅ ያደረገ ሰው ከሀጅ ጀርባ የነበረው ወንጀሉ በሙሉ ይንድለታል ያስወግድለታል ስለዚህ ይህን ነው እንዲ ሸርጥ አረጋለሁ የምትለው አንተ ሸርጥ ከማድረግ በፊት እሱ ራሱ ሌላ ከለለህ ለዚህ እኮነው አላ የጋበዝህ ስለዚህ አንድ ሰው ሙስሊም ከመሆኑ በፊት የተለያዩ ጀራኢሞች ወንጀሎች ከባድ ከባድ ወንጀሎችን ቢኖሩት አላህ ከልቡ እስላምን መቀበሉን ካወቀ በሙሉ ይምርለታል አሉ እንደገና ሂጅራ ፊሰቢልላህ ለዲኑ ብሎ አገሩን ወገኑን ንብረቱን በሙሉ ትቶ ወደ እስላም ፍላጎት ወደ ዲን ብሎ ከሄደ አንድ ሰው ያም ተምሮለታል እንደገና ሀጀ መብሩር ያደረገውም ሰው እንደዛው እነዚህ ነገሮች አሁን አንተ ሸርጥ አደርጋለሁ ይትላለህ ሳት ሸርጥ መጀመሪያ በቅድሚያ እሱ ራሱ ቃል ገብቶልሃል በማለት አስረዱት ያነየ በደስታ ያው ዋአህዳውን ቀጠለበት ማለት ነው ስለዚህ የሀዲስ በጣም ተስፋ የሚያበራ ነገር ነው ማለት ነው ማንኛውም ሰው ያው ኩሉ በኒ አደመ ከጣ እንደተባለው የሰው ልጅ ለስተት የተጋለጠ ነው መጠኑ ሊለያይ ይችላል አንዱ በጣም ይበዛል አንዱ መካከለኛ አንዱ ዝቅተኛ ቢሆንም ትክክለኛ ሀጅ ያደረገ ሰው በዛ በሀጁ ሰበብ አላ ስብን ወተላ ወንጀሎችን እንደሚምርለት ተጨማሪ ተጨባጅ መረጃ ሆነ ማለት ነው አልሐምዱልላህ እግዲህ አምር እብን ልዓስ ረላ ሁ ወአር የሰራቸው ስራዎች ቅድም እንዳሉቱ በዛሬው ዘመን ላይ አለም ላይ እስላምን ለማጥፋት ከሚንቀሳቀሱ አንባገነኖች ጋር ምናልባት የአቅም ጉዳይ ገድቦት እነሱ ጋር መመደብ አይችልም ተግባሩ ግን እነሱ ይሰሩት የነበሩትን ያሉትን ስራ ይሰራ የነበረ ሰው ነበረ እስከ ሀበሻ ድረስ አሳዶ ሄዶ እስላምን ለማጥፋት የሞከረ ሰው ነበር ያንን ሰው እንኳን ወደ እስላም ብትገባ ያለፈውን ወንጀልህን ሁሉ እንዳልነበረ ያደርገዋል ነው ያሉት ነቢዩ ሰላዋቱ ረቢ ሰላሙ አሌ ስለዚህ እንኳን ተራው ከሃዲ ቀርቶ አንባገንኖቹም ተስፋ አላቸው ማለት ነው ከአላ አራ አኳያ አላ በሚፈልገው መልክ ተመጣህ መንታ በላሁ አለ ተልቡ ከተመለሰ የማይቀበልበት ምክንያት የለም ራሱ በግልጥ ያስቀመጥሉ የለ አስረፉ አላ አንፍሲህም ላተቅነጡ ምን መን እና በነፍሳችሁ ላይ መጠን አልፋችሁ ገደብ አልፋችሁ የናጠጣችሁ የሄዳችሁ እንኳ ብትሆኑ የእናንተ ወንጀል ከኔ ረህማ አይሰፋም ተተመለሳችሁ እቀበላችኋለሁ እያለ እየጠራ እየጋበዛቸው ነው ያለው ማለት ነው ስለዚህ ይህንን ሁሉ ድል ተሰጧቸው ያልተቀበሉ ታሽቂያዎች ናቸው የሚያሳዝኑት ለሐጅ ልዩ የሆነ ምንዳ አለው ይላሉ ብን ዑመር ረ ላሁ ንሁ አርዳ ባስተላለፉት ላይ አጅሩን ከቢር አለው ይላሉ እና አጅሩን ከቢር ተብሎ ሲባል ቅድም ተጠቅሷል በመሰረቱ እስቲ ከዚህ ሐዲት የምንጠቀመው ነገር ካለ እሷንም ቢያብራሩልን አዎ ብን ዑመር ረ አርዳ ቃል ሰሚዕቱ ነቢያ ለى አለይ ለ ወሰለም የቁል ማ ተርፍዑ ኢቢሉ ልሓጅ ርጅለን ወላ ተድዑ የዳ ሓጀኛ ያው በግመሉ ተቀምጦ በሚጓዝበት ጊዜ ግመሏ እግሯን አታንቀሳቅስም የፊት እግሯንም አታላውስም ኢላ ከተበላሁ ቢሃ ሐሰና በሷ እርምጃና እንቅስቃሴ መጠን ሓሰናት የዘገበለት ቢሆን እንጂ ግዲ የሳምንት የወር ጉዞ ልትጓዝ ትችላለች። ያ ሁሉ እግሯን ባነሳች ና በጣለች ቁጥር አራት እግሯ ሁሉ በተንቀሳቀሰ ቁጥር በሀሰናት እየተመዘገበ ነው የሚሄደው ማለት ነው በአሁኑም እንግዲህ ባሉት ሁሉ መጓጓዣዎች እንደዛው ማለት ነው በየደቂቃው በየሰኮንዱ በሚደረገው እንቅስቃሴ ሁሉ ሀሰናት ይጻፍለታል ማለት ነው እና አው ሰያ ሀሰናት መጻፍ ብቻ ሳይሆን ደግሞ በዛው አንጻር በዛው ልክ ደግሞ ወንጀሉ ይሰረዝለታል እና የግመሎ እግር ባነሳች ቁጥር ደረጃው ከፍ ይላል ማለት ነው አወረደች ቁጥር ደግሞ ወንጀሉ ይናዳል ወደታች ወርዳል ስለዚህ እንግዲህ እንደ መሳፋ እና ቅርበት በሷ በተንቀሳቀሰች ቁጥር በሙሉ የእሱ ሀሰናት እያደገና ና ሰያአቱ እየወደመ እየተናደ ይሄዳል ማለት ነው ይህም እንግዲህ ቀላል ነገር አይደለም አላ ለወፈቀው ሰው ይህንን እንዳው ለምን አንድ ብቻ ብዙ ጊዜ ማድረግ አለብኝ እንጂ የሚያሰኝ ነው ማለት ነው እንግዲህ ስለ እግር በተነሳ ቁጥር ና በተረገጠ ቁጥር አጀር ማንሳት ከፍ ማለት ና ወንጀል መሰረዝ የሚለው ከተነሳ በዚህ አጋጣሚ ስለ ሰላትም ቢነሳ አንድ ሰው ወደ መስጅድ ጉዞ በሚያደርግበት ጊዜ የሚያገኛቸውን ጥቅሞች ከዚህ ጋር የተያያዙ ይሆናሉ እንደነዚህ አይነት ጥቅሞችም ይኖሩታል ነው እንሻ አሁ እኔ ቅያስ ብቻ ሳይሆን ሀዲስ አለ ለዙ የመጣ አንድ ሰው ወደ ሶላት ከ ከቤቱ ውዶ አድርጎ ሶላት ለ መስገድ ወደ መስጅድ በሄደ ቁጥር እግሩም ባነሳ ቁጥር ያው ደረጃው ወደ ላይ ከፍ ይላል ባወረደ ቁጥር ጆንጀሉ ይረግፋል የሚለው በሶላት ራሱን የቻለ ሀዲስ መጥቷል ና ይህ የታወቀ ጉዳይ ነው ማለት ነው ምናልባት كحج عند سو لما درج بوت أبت لسائم اللي سيميك أربعة حاجات أمين وراء بزوج بيموت أبو بي هريرة رضي الله عنه وأرضاه باستل الله لي كتب له أجر حاج إلى يوم القيامة ملل من مات من خرج من بيته ملوا حديث استيسوان النيات. <متحدث> እንግዲህ አላ ስብን ወተላ ሰዎችን ከስራቸው በፊት ንያቸውን ነው የሚ ንያቸውን ማለት አላማቸውን እቅድያቸውን ማን ምን አስቦ ለምን ወጣ የሚለው ነው መጀመሪያ ዋናው ነገር ማለት ነው እነ ብንያት እንዳሉት ስለዚህ ሰዎች ማንም እኛው የሚንቀሳቀሱት በእቅድያቸው መሰረት ነው አንድ ነገር ማድረግ አለብ ብሎ አሰበ ወሰነ ያን ነገር ለማድረግ ወደ ተግባር ይለውጣል ይንቀሳቀሳል ያንን የሚያስፈልገውን ሁሉ ምስዋትና ዋጋ ከፍሎ ለውጤት ይበቃል ማለት ነው ስለዚህ ከዚህ አኳያ መን ኸረጀ ሚን ቤይት ዩሪዱ ልሓጅ አንድ ሰው ያው ጌታ ሀጅ እንዲያደረግ ይፈልግብኛል እኔም ደግሞ የጌታን ጥሪ ማክበርና ምላሽ መስጠት አለብኝ ብሎ ወስኖ ከቤቱ በሚወጣ ጊዜ ሲወጣ ያው ቅድም እንደተባለው በእክላስ ነው ለአላህ ብሎ ነው የሚወጣው ማለት ነው ሀጅ ለምን አላደረክም ተብሎ እንዳይወቀስ ወይም ደግሞ ሀጀኛ ነው ተብሎ እንዲወደስ ሳይሆን የጌታን ትእዛዝ ማክበር አለብኝ ከእሱ ማገኘት የሚገባኝን ደግሞ ምንዳ ማገኘት አለብኝ በቢል ንጹህና ግልጽ አላማ ላይ ከተንቀሳቀሰና ከወጣ ማለት ነው አና አጅረል ሀጅ ለወዳጆቹ ለሀጀኞቹ የደገሰውንም እንዳ ተቋዳጅ ተካፋይ ሆናለሁኝ ብሎ በዚያ አላማ ላይ ጸንቶ እስከወጣ ድረስ ይህንን እንግዲህ አላማ አንግቦ ከወጣ እንዳሰበውና እንደተመኘው ተሳክቶለት ያ ተልኮውን ፈጽሞ ከመጣ አላ ያንን ይሰጠዋል ማለት ነው በአጋጣሚ ግን አይታወቅም አጀሊ ቀድም ይችላል አንዳንድ ጊዜ ወጥቶ አንድ ሰው ሀጁንም ሳያደርግ ወይም ደግሞ ሲመለስ ወይም በመካከል እዛው ላይ አጀሊ ሊሞት ይችላል አንድ ሰው ያ ከሆነ የበለጠ አትራፊ ነው የሚሆነው ማለት ነው ይበጥለጣ ትራፊ ነው ሀጁን ሳያደርገው እንኳን በሀጅ ጉዞ ላይ እያለ የሞተ ሰው አልከሰረም አላ ጋር ናል ውስጥ ገብቷል ማለት ነው ሀጅ አደርጋለሁ ይብሏል ስለዚ ሀጅ ላደረጉ ሰዎች ደግሞ በትክክል እስካደረጉ ድረስ የነሰጣለሁ ይብሏል ከዛ በኋላ ጠዋሪ መጥቶ እሱ አደጋ ውስጥ ገብቶ ድንገት ቢሞት ሀጅ አድርጋለሁ ብሎ ነበረ አላደረገም ስላደረገን ሂሳብ አልከፍልም አይልህም አድርጓል መጀመሪያ ወስኗል ለእኔ ብሎ ወጥቷል ከላስ ልክ ሙሉ እንዲያደረገ አድርጎ ነው አላህ የሚወስደው ማለት ነው እና ይሄ በየአመቱ ብዙ ጊዜ የሚያጋጥም ነገር ነው ብዙ በአለም ዙሪያ የመጡ ህጃጆች በየቀኑ ይሞታሉ ገና በመጀመሪያው ቀን ልክ መካ እንደገቡ መዲና እንደገቡ የሚሞቱ አሉ እነዛ ሀጅ ሳያደርግ ሞተ ብሎ ሰው ያዝናል አድርገዋል አላህ ጋራ ተስማምተው ኮንትራት ፈርሞ እያደረገ ነው ስራ ውስጥ ገብቷል ሀታ ኢህራም እንኳ ባያረግ እዛ ተተንቀሳቀሰና እንትንታለዛ ዓላማ ብሎ ከወጣ አላህ እንዳውን እንደሚከፍለው ነው የሚያረጋግጥለት ማለት ነው ከረጃ ሀጀም ፈማተ ለሀጅ ብሎ ወጥቶ በመካከል ከሞተ ተሀጅ በፊት መሆነ ሀጅ መሀል ተምላሽም ይሁን ኩቲበለው አጅሩል ሀጅ ላዩምልቅያማ እንዲያውም የሱ አዲ ሀጅ አይደለም ያንተ ሀጅ በሳምንት ተጠናቆ መጥተሃል እሱ ግን ሀጁን አልጨረሰም ስተመቸ እስተቂያማ ቀን ሀጅ ላይ ነው ያለው ስብንላ እስተቂያማ ቀን ሀጅ ያደረገ ሰው እንግዲህ ማነው ነው የሚወዳደርስስ በቃ ዛው ገብቷል ሀጅ ውስጥ ገብቶስ አልወጣም ማለት ምን ነው በሞትኩ የሚያስብል ነው በጣም የሚገርም ነገር ነው ስለዚህ አንተ እንግዲህ ብዙ ጊዜ እንኳ ብትሄድ በየአመቱ እንኳ ብትሄድ ይህን ሰው የማረማድርግ አችልም ምክንያቱም ቅያማ ቀን እንግዲህ ወደፊት ስንት ቀን እንደቀረው አናቅም እንደ መቶ ሺህ አመት ሊኖር ይችላል ሚሊዮን አመት ሊኖር ይችላል በሀጅ ስራ ላይ ወድቆ ከሆነ በየጊዜው ሀጅ ላይ ነው ያለ ይሄ ሀጅ እየተጻፈለት ስለሆነ ይህንን እንግዲህ ያወቀ ሰው እንዳሁን ባለመለስ የሚያሰኝ ነው ማለት ነው ብዙ ሰዎች ዶ ያረጋሉ እንዳይመለሱ ጌታ በሀጅ እውነት ተቀብለ ከሆነ በዛ ውሰደኝ የሚሉ ሰዎች ይህ እንግዲህ ስሜትና ግንዛቤ ስላላቸው ነው ማለት ነው እና ስተቂያማ ድረስ ገሌ በሀጅ ላይ ነው ገሌ በሀጅ ላይ ነው የእሱ ዒድ ገና ነው ማለት ነው እና አማመላ ነው ዒዱ እንትን እና ይሄ ደግሞ በጣም የሚያቋምጥና የሚያጓጓ ትልቅ ሽልማት ነው ማለት ነው ወመን خرج ሙዕተሚረን እንዲሁም እምራ አስቦ አቅዶ የወጣ ፈማተ በዛ በእምራ ስራ ላይ ተለቡስ እንደሆነ ከሞተ كتب له اجر معتمر هاونم آه يا عمره سرا يصاف لتال الى يوم القيامه تمام يغير منو كوي يجمرون انغلي نيتوالنا عمره آه مولو ستتشوا له مالس بيتشا ساي بقاو استاقيا ما كان يالوتن عمره آه بمولو لتال مالته ومن خرج غازيا هاونم آه في سبيل الله لا الله لاعلاء كلمه الله يا الله عندي نكفل ما درج يا الله ان طلاطوش دمو لما وارد بلو كوطا ኩትበለዋ አጅሮ ልጋዚ ኢላዮውም ልቅያማ በጦር ሜዲያ ሳይደርስ ድርስ ታሞ እንኳ ቢሞት መንገድ ላይ ስተቅያማቀን የሚዋጋ ሙጃሄር ነ ሄ እነዛ በተግባር ሂደው ተዋግተው መስዋት ከፍለው ዲል የተቀዳጁት ጨርሰዋል ስራቸውን እንዲ ሰሞን ስራ ነው ይሄ ሰውዬ ግን ጃድ ውስጥ ነው ያለው ስተቅያማ ቀን ማለት ነ ይሄ እንግዲህ የአላህን ፈድል ችሮታውን ጸጋው ለወዳጆቹ ያለውን ነገር ነው የሚያሳየው ስራው በተግባር መሰራት አለመሰራቱ ሳይሆን አቅዶ ከኔ ጋራ ኮንትራት ገብቶ ከሄደ በቃ እኔ ስር ነው ያለው እኔ ሁልጊዜም ለሌሎቹ ሰራተኞች ስሰጥ ለእሱም እንደተጠበቀ ነው ይለናል ማለት ነው እና የሀጅ ስራ በእውነቱ ላወቀው ሰው እንግዲህ ይሄ እነዚህ ሁሉ ንሱሶች ሀጅን እንደ ቀላል እንዲናይ ሳይሆን እንዳውም በየጊዜው ለምን በአመት ብቻ የሚያሰኝ ነው ማለት ነው ላወቀ ሰው አላወቁ ሰዎች ግን በጣም የሚያሳዝን ይሄን ሁሉ ድል ያልፋቸዋል ማለት ነው ለምን ያው ቀደም ሲል እንደተባለው ስራ ይጎዳል እንደዚህ ምናምን የምን ስራ ሰርተ ምን ልትሆን ገንዘቡ ተሰብስቦ ምን ሊሆን ተከምሮ ተከምሮ ነገ ትታሁ ትሄዳለህ ለወራሽ ማንም ዱርዬ ይካፈለዋል ረማ ላ እንኳን አይልህም ጀዛ እንኳን አይልህም አንተ ጊዜ አተ ለጌታ መተዋወቂያ ለጌታ መታረቂያ አንዲት ቀን እንኳን አተህ ስትባትልበት የነበረውን ማንም አሞራ ተቀራምቶት ይሄዳል አንተ ግን ከስረ ድነ ለአራ ከጌታህም ጋር አልታረክ በገንዘብኩም አልተጠቀምክ ያ የነበረው የምሳሳለት ገንዘብና ጊዜ ላልሆነ ነገር ዋለ ማለት እንግዲህ ደርሱ በጣም የሚያምርና የሚማረክ ነበረ ሰአት አብቅቷል እያሉ ነው እዚህ ላይ ለማቆም ልገደድ ነው ማል ኡዘር ክብራና ክብራት የፕሮግራማችን ታዳሚዎች አሮክኑ ልካሚስ በሚል ርእስ የጀመር ነው ሁለ ሶስተኛው ደርስ በዚህ አብቅቷል የአላሁ ዘ ወጀል ፈቃዱ ከሆነ በሚቀጥለው ደርስ እስክንገናኝ ድረስ የአላሁ አዘወጀል ጥበቃ ከእኛም ከእናንተም ጋር ይሁን ሰላሙ አሊኩም ወረመቱ እእሰ መከናል ከሸኻችን ጋር እየተወያየን የነበረው አሩክኑ ልካሚስ በሚል ርእስ ዙሪያ ላይ ነው እንሻ እኛ ጋር ቆዩ ሳብ ልፈላ አንድ ሰው ሀጅ ለማድረግ ቢወጣና አጀል ቀድሞት እዚያው ቢቀር የሱ ሐጅ ሀጅ አድርገው መለሱ ሰዎች ሀጅ ይሻላል እንደ አይደለም አደለም የሚቆጥረው ኢላ የውም ልቅያማ ንሱክ ውስጥ ገብቶ ያለው ብለው ነበረ የቆም ነውና እዚህ ላይ የሚጨምሩበት ነገር ካለ ጨምሩ አሁን ይሄ በጣም ትልቅ ነገር ነው በእውነቱ የአላህን ችሮታና ጸጋ ስፋት ነው የሚያሳይን ይሄ ዝም ብሎ በድመ ነፍስ ወይም እንደ ቂሷ ሳይሆን ነቢዩ አለ ሰላቱ ወሰላም በተጨባጭ ያረጋገጡት ነገር ነው እና አብዱላህ ብኑ አባስ በወሩት ሀዲስ ረዲ ላሁ አንሁማ ቃል በይነማ رجل <سؤال> ዋቂፉን مع رسول <سؤال> الله <سؤال> ሰለም الله አንድ ሰሃቤ ነብዩ ጋራ ሀጅ ለማድረግ መጥቶ በሀጀተል ወዳ አረፋ ላይ ቁሞ በግመሉ ላይ እያለ ዱአ ያደረግ ነበረ እና ኢዝ ወቃ ፈወቀሰቱ ድንገት ከግመሉ ላይ ተገንብሮ ወደቀና ሲወድቅ በአንገቱ ላይ ቆመ አንገቱ ተቀጨ በዛ ምክንያት እዛው ሞተ አረፋ ላይ እያለ ማለት ነው ያነ ፈቃለ ረሱሉ ላ ስላ ወሲድር በሉ እንግዲህ ወንድማችሁን በውሃና በሲድር በቁርቁራ እጠቡት አሉ እስከሬኑ ማለት ነው ወከፍንሁ ገንዙት ፊ ተውበይህ ለዘይን አህረመ ፊማ ያው የእህራም ልብሶችን ለብሷል ብትንጨርቆችን ሽርጥና ኩታ ማለት ነው በነዛ አከናንቡት ወላ ቱሀኒጡህ ሀኑጥ የሚባል ሽቱ እንዳትቀቡት አሉ ምክንያቱም ሙሕሪም ሽቶ መቀባት ስለሌለበት ይሄ ጀናዛ ሽቱ ነው ሀኑጥ የሚባለው ወላ ቱከሚሩ ራእሰው ራሱንም እንዳታከናንቡት በጨርቅ ሞህሪም ነው እና ኢህራሙ እንዳለ ይቀጥል ማለት ነው ፈእና ላህ የባአቱ የውም ልቅያመጢ ሙለብያ የውም ልቅያማ ሲሆን እሱ ሰዎች ወደ ማሸር ይጠራሉ ስለበይክላል አረፋ ነው ያለው ማለት ነው ማሽሮኦ ሌላ ነው እሱ ሀጁን ተንቅልፍ እንደተነሳ ትዝ ብሎት ሀጀኛ ነኝ እኮ ብሎ ሀጁን እየቀጠለ ነው የሚነሳው ማለት ወደ ወደ ማሸር ተለተላል እሱ አረፋ እየገባ ነው ያለው እና በዛ ወይም ወደ ሊፋ እየሄደ ነው ማለት ነው በዚህ መልክ ነው የሚነሳው በማለት ገልጠዋል ይሄ ደግሞ ቡኻርና ሙስሊም የተስማሙበት የተረጋገጠ ሀዲስ ነው ማለት ነው ስለዚህ ሰውዬ መሽሩዑ ውስጥ ነው ያለው ማለት ነው ያ ፕሮጀክቱ ውስጥ ነው ያለው ሀጅ ውስጥ ገብቷል እድሜ ልኩን እስተቂያማ ቀን ድረስ በሀጅ ላይ ነው ያለው በሀጅ ላይ ያለ ሰው ደግሞ ሀጅን እስካላቋረጠ ተቆራጩም ይቀጥላል ማለት ነው የውመ ልቅያማ የሚከምለው እዛ አማመላህ ነው ማለት ነው ሰዎች ወደ ማሻር ሲቀርቡ ምን ይዘ መጣ ሲባል እኔ ማ ሀጅ እየጨረስኩ ነው ሌል ነው ማለት ነው በአቋራጭ መንገድ ወዳውኑ በዚህ መልክ እንደሚቀበለው ነው ነቢዩ አለ ሰላቱ ወሰላም ያረጋገጡትም ነው እንግዲ ሙለቢየን ሆኖ ከተቀሰቀሰ ዘለቂታዊ የሚሆነው ጀነት ነው ነቢያችን ሰለዋቱ ረቢ ወሰላሙ አለ ስለዚችም ብለዋል አብ ሁሬራ ያስተላለፉት ሐዲትናን ሐጅ ወደ ጀነት ያዘልቃል ነው ይሄ እንግዲ የሞተውን ሰው ብቻ አደለም አመተን ሀጅ ልመብሩ አዎ እንግዲህ ሀጅ ዋና ብዙ ፈዋኢዶች መናፊዎች አሉ ብለዋል መናፊዎች ዱኒያዊ ሊሆን ይችላሉ እክረዊ ሊሆን ይችላሉ አካላዊ ሊሆን ይችላሉ መንፈሳዊ ሊሆን ይችላሉ ብቻ ብዙ ጥቅም አለው ይላል ግን ከነዛ ከጥቅሞቹ ሁሉ የመጨረሻው ግባቱ ምንድነው ነው የሚሆነው ጀነት ነው ማለት ነው ሰው ዝሮ ዝሮ የዘላለም ሀገር ጀነት ነው ጀነትን ካገኘ ከጃንም ነጻ ከሆነ አለቀ ሌላ ሁሉ ነገር ወደ ኋላ ቀርቷል ማለት ነው ስለዚህ የሀጀኞች ትልቁ ሽልማት ምን እንደሆነ የአቡ ወረራ ባቀረቡት ሀዲስ ረዲ አነረሱላ አላ ለ ላ ለ ወሰለም ቃል አል ኢላ ልዑምራ ከፋረቱ ሊማ በይነሁማ አንድ ጊዜ ዑምራ ታረጋለህ በሚቀጥለው ደሞ ከወር በኋላ ምናልባይ በስድስትወር በአመትም ሌላ ዑምራ ታደርጋለህ እነዚ ሁለት ዑምራዎች ምንድነው ጥቅማቸው በመካከላቸው ባለፈው ዘመን ያፈራሃ ወንጀል ይሰርዛሉ ማለት ነው ቅርብ ቢሆን ሩቅ ቢሆን ዛሬ ምራ ደረክ በሚቀጥለው ወር ዑምር ደረክ እዚ መካከል አንድ ወር አለ እዚ አንድ ወር ውስጥ የተለያዩ አክቶዎች ልሰራ ትችላለህ ማለት ነው ስለዚህ የመጀመሪያው ዑምራ ተደርጎ ሁለተኛው ሲመጣ በማካከላቸው ያለውን ወንጀል ያቃጥላሉ ማለት ነው ነጻ ላቤስ ናቸው ማለት ነው እና በማካከላቸው ያለ ወንጀል እንግዲህ ራቀም ቀረበም በዑምራ በእምራ በዑምራ መካከል ያለ ወንጀል የግድ ይሰረዛል ማለት ነው ትክክለኛ ዑምራ እስከሆነ ድረስ የኡምራ እንደዚህ ሲሆን ሀጅስ ምን ሊሆን ነው ወልሀጅ መብሩሩ ለይሰ ለሁ ጀዛኡ ኢላ ልጀና ሙስተክሚለ ሽሩጥ ወልአርካን ስርአቱን ያከበረና ያሟላ የሆነው ሀጅ ደግሞ አላ ይቀበለዋል አላህ የሚቀበለው ሀጅ ደግሞ ዋጋው ምንድ ነው ከተባለ ጥቅቅንና መለስተኛ የሆኑትን ዋጋዎችን እንዳሉ ይሁንና ዋናው ግቡ ዶማን ሊልጀና የጀነት ማረጋገጫ? ትኬት ተቀበለ ማለት ነው አቀልሼ አንድ ሰው ሀጅ መብሮ ካደረገ ጀነት አግኝቷል ማለት ነው ጀነት ካገኘ ምን ይፈልጋል ምን አጣ ከዛ በኋላ ስለዚህ እንግዲህ የሀጅና የዑምራ ፈኤሎች በቀላሉ የሚገለጡ ነገሮች አይደሉም ማለት ነው ይህም ሀዲስ ቡኻሪና ሙስሊም የሚስማሙበት ሀዲስ የተረጋገጠ ሀዲስ ስለሆነ አፍሰህ ሙላዝ ብሎ ለማመርቀን የሚባል ነገር ሳይሆን ነብዩ በእርግጠኝነት የገለጡት እና ያረጋገጡት ነገር ነው ማለት ነው يتمسكر <applause> إيه لا ينطق عن الهوى آه. من من دمونه صلوات ربي وسلام عليه الليلة حديثا سل نبي أبشن ربي وسلام عليه جابر بعث الله لفت حديث لا الحج المبرور ليس له جزاء إلا الجنة قالوا على قالوا يا نبي الله ما الحج المبرور تبلو ستيقو وشنا ما برار لنا فزي بتشا مثل مثلني الحج المبرور ليلة من وراء الله ما الحج المبرور آه. ሀጀ መብሩር የሚለው እንግዲህ ለሞች በተለያየ መልኩ ያው ተንትነውታል መጀመሪያ የሀጁ ስርአት መሟላቱ ተሁሉም በፊት እላስ ነው ዋናው ነገር ለአላ ተብሎ መደረግ ያለበት ነገር መሆኑ ዋናው መሰረቱ ነው ለማንኛው ባ ተደረገው ማለት ነው ሁለተኛ ሽሩጦች የሚባሏሉ ወደፊት ምና ልንመጣባቸው እንችላለን አርካኖች የሚባዋባቶ የስባት የሚ እንደገና በአፍራሽ መልኩ ደግሞ ሙብጥላት መክሮሃት ሙፍሲዳት የሚባሉም አሉ እነዛ እንግዲህ ነገሮች እንከን ነገሮች የሌለበትና ሁሉ ነገር የተሳካለት የተዋጣለት ሀጅ ማለት ነው ከዛም አልፈው እንደገና ሙከሚላት ውበት የሚሰጡ ነገሮች አሉ ሀጅህን የበለጠ የሚያስውቡ ነገሮች ማለት ነው ከዛ ጋር አገናኝተው ነው የጃቢር የሪዋያሁን የሚመጣልን ማለት ነው አልሀጅንመብሩር በመሰረቱ ያ አላህን የሚያስደስት እንከን የሌለው የተሟላ የተዋጣለት ሀጅ ማለት ነው ለይሰ ለሁ ጀዛው ኢለ እንዲህ አይነት ሀጅ ከተገኘ ምንዳው ከጀነት መለስ አይሆንም ጀነት ነው የሚሆነው ምንዳው ሲሉ ሰቢዩ ጠየቀ ማለት ነው ቃሉ ያ ነቢይ ላ ወመል ሀጅ ልመብሩር ሀጅ ልመብሩር ልንለው የምንችለው ምን አይነት መስፈርቶችን ያሟላ ሲሆን ነው ብሎ ጠየቃቸው ያነ መደበኛ መስፈርቶችን አልፈው ሙከሚላቶችን ተናገሩ ማለት ነው መደበኛዎቹ የግድ መኖር አለባቸው የታወቀ ነገር ነው ማለት ነው እክላስ ከለለው አጀ መብሩ ሊሆን አይችልም ሹሩጥ ከጎደለው አጀ መብሮ ሊሆን አይችልም አርካን ከጎደለው አጀ መብሩ ሊሆን አይችልም ያ የታወቀ ስለሆነ ከዛ ሙሐሲናትና ሙከሚላት ያለው ሲሆን ነው የበለጠ መብሩ ሊባል የሚያስችለው በማለት ኢጣሙ ጣዓም ወኢፍሻኡ ሰላም አሉ በቀላሉ ነሙዘጅ ናት ራሷ ች ብቻ ማለት አይደለም ሀጅህ በእሕሳን የታጀበ መሆን አለበት በመልካም ስራ በደግነት በሮሮነት የታጀበ ሲሆን ነው ሀጅህ የበለጠ መብሮ ሊሆን የሚችለው ማለት ነው ስለዚህ በዛ በሀጅ ላይ ሰዎች የተለያየ ችግር የሚያጋጥማቸው ሰዎች አሉ ስንቃቸው የሚጠፋባቸዋሉ የሚራቡአሉ የሚጠሟሉ የሚታረዙአሉ አሉ እንደዚ አይነቶችን ከራስ አልፈህ ወንድሞችህን ትደጉማለህ ማለት ነው ምን ጎደለ ምን ልርዳ ትለዋለ ጎስቆል ያለውን አይተህ ማለት ነው እንደገና ደግሞ ሞራል ትሰጠዋለህ ሰላምታ ስብንላ በአሁኑ ጊዜ የገደደው ይሄ ነው ሰዎች እንደ ከብት ዝም ብለው እየተጋፉ ነው የሚሄዱት ሰላም አይባባሉ አይጠያየኩም እና ሰላም አለይኩም ወንድሜ ከየት ሀገር ነው የመጣው እንዴት ነው ማሻ አላ አላ ወፈቀ ምን ደስ ይለዋል ሰውየው ያንን ነገር ማድረግ ራሱ ሰዎችን ልክ ሀዲያ እንደሰጣቸው ነው የሚቆጥሩት ልዩ አድርገው ነው የሚያዩ አንተ ሌላ ሁሉ እየገፈጠረው እየሄደ ነው ያለው ተግነሰነው አለይኩም ምን ልርዳ ሸክም ይዞ እንደሆነ ልርዳ እንደ ባይሰጥህ እንኳን ምን አይነት ሰው ነው ይላል ትልቅ ትኩረቱን የሚስብ ነገር ይሆናል ማለት ነው ይሄ እንግዲህ ሁለቱን ነጥቦች እነዚህን ብቻ ማድረግህ ሀጀ መብሩር ማለት አይደለም እነዚህና እነዚህን የመሰሉ ነገሮችን ለሌላ ሙታአዲ ለሌላ ሰዎች ጥቅም ለሌሎች ማሰብ መቆርቆር ማሳየት ማለት ነው አክብሮት መስጠት ለሁጃጆቹ እዚህ ጉልበታ ብለህ እያተራመስክ ዝም ብለ ትን እያቅ ወይም ደግሞ ጥሩምባን እየለቀክ በመኪና ላይ ሳይሆን በትህትና በአክብሮት እና ሰዎችን እያከበርካቸው እየረዳሃቸው ባለ አቅም ያደረግከው እንደሆነ ይህ አይነት ነው ሀጀ መብሩ ሰዎች ራሱ ማሻአላ ይሄ ነው ሀጀኛ ይልሃልኩ ይሄ ነው ሀጀኛ ልዩ ነገር አሁን የሚያስፈጥሩ ሰዎች በትሪላውን ዙሪያውን ድርድረው በየአካባቢው ደመወዝ ከፍለው ለሹፌሩ ለመወዚዑ ለምኑ እንደዛ እያደረጉ ሀጅ የሚያደርጉ ሰዎችና ና የኔ ቢጤው ዝም ብሎ የሚያደርገው እኩል አይደለም ማለት ነው ምክንያቱም ስንት የተራቡ የተቸገሩ ሰዎችን እያስደሰተ ነው ያለው የዛ አይነት እንግዲህ ሀጅ ያደረገ ሰው እሱ የበለጠ እንግዲህ መብሩርነቱ የተሻለ አደባባይ ወጥቷል ማለት ነው የኔ ያቸው እንግዲህ ምስኪን ያህናት ያለችው ከሆነች ሆነች ካልሆኝ ማንም አያያትም ይሄ ግን ማንም የሚያየው የሚመሰክረው የሆነ ማለት ነው ና እዚ ጋር ጣሙ ጣም በሚባልበት ጊዜ ከሀብት ጋር ከብቃት ጋር የተያዘ ነው ኢፍሻ ሰላም ግን ለሁላችንም ነፃ ነው እና እዚ ይሄ ነው ደግሞ ሰው ብዙ ጊዜ የሚነፍገው እንዳውሱን ነው በጣም ሁላችንም የሚያሳዝን ነገር ነው መዘነጋው ጭራሹ ምንም የሚከልፈን ነገር የለ ውጣ ውረድ የለው ሸክም የለው ገንዘብ ሳንቲም አያስወጣ ምን አይ ሰላም አለይኩም እና አልፎ አልፎ እንኳ እንደው ለሁሉም ሰው ማለት ባይቻል እንደው አልፎ አልፎ እንኳ ለነሙዘጅ ለሙከራ ሌሎችንም እኮ ተንቢህ አለ እንደዚህም ማድረግ አለ ዝ እኳ ላ ያገናኘን እንድንተዋወቅ ነው እንድንጠያየቅ ነው መለክትም እኮ ነው ራሱ እና አሁን አንተ አንዱን ማጣቀውን አጃ አሰላሙ ካልከው እሱ ደግሞ በጎኑ ያለውን ይላል ለካ እንዲህም ይባላል ተዛ ይማራል ራሱ የዛ ጊዜ ውወተ ልእስላም ራሱ በዛይ በተወሰነም ደረጃ ቢሆን መጣ ማለት ነው ሰው ለሰው ማሰብ መከባበር ግን ይህን ነገር የማይከልፈንን ነገር ማናደርግ መሆናችን ገንዘብ ቢኖረንን መሰደቅ እንደማንችል ያሳያል ማለት ገንዘቡን እኔ አቅም የለኝም እንጂ ቢኖረ ይኖረ ሰጣለሁ እያል የውሸት ኒያ እንነያለን ይህም እችለውንስ ለምን አላደረግ ነውሁለቱም ደግሞ በአንድ ነው የመጣው ተዛ የሚያንስም አይደለም فشاو السلام لما أدرك قال أو سو سودي كمستة تنتي شلا أي طيب حديث لاي بابا لفو درس عن ستنا جن مجرش على يالك شو أبابال ماركان يالك شنا أستيهن حديث ندغمو الحجاج والعمار وفضل الله سألوه سألو أعطو وإن دعو أجيبو وإن أنفقو أخلف لهم መልኩም ቢሆን ላይ አሁንም ጃብር ብኑ አብድላህ ናቸው የሚያወሩት አያይዘው ምን አሉ ረሱል አለ ስላት ሰላም ቃል አልሑጃጁ ወልዑማሩ ወፍዱላህ ች ሑጃጆችና ሙዕተሚሮዎች የአላህ ልዩ እንግዳዎች ናቸው የክብር እንግዳዎች ናቸው ካሉ በኋላ የክብር እንግዳ መሆናቸው ምንድን ነው የሚያሰጣቸው ከሌላው የተለየ ምንድን ነው ያገኙት ከተባለ እንሳአሉ ኡዕጡ ከጠየቁ ይሰጣሉ አላህን ክብር እንግዶችንን እኛ ጉዳይ አለን እንደዚህ አድርግልን ብለው ከጠየቁት የማይሰጡበት ምክንያት የለም ይጠይቁ ብቻ ካልጠየቀ እንግዲህ በገዛጁ ሰንፏል ማለት ነው በገዛጁ ለገመ ምን ይሁን ተጠየቀ ግን ይሰጠዋል የግድ መሰጠት ያለበት ለማኝ ነው ማለት ነው ስብናላህ ወይን ዳአው ውጅቡ ጌታቸውን ከለመኑ ደግሞ ለአምር ዱኒያዲን የፈለጉትን ነገር ይጸልዩ መልስ ይሰጣቸዋል ማለት ነው እስትጃባ ወይን አንፈቁ ኡክሊፈ ለሁም በዛ በሀጅ ጉዟቸው በምራቸው ላይ እያሉ ደሞ ማንኛውንም ወጪ አድርጎ አላ መተኪያውን ይሰጣል ይከፍላል ምክንያቱም እንግዲዎች ናቸው ብሎ ጋብዞት ያበቃ ቤቶ መጥው የራስ ክንበልተከሄድ ምኑ ናይጋብዘ ስለዚህ በእኔ ሂሳብ ነው የሚል ማለት አንተ በአጋጣሚ ካወጣህ አውጣ ግን መካሻውን ይሄ እኔ መሽሩዕ ነው ዝመጠ እስከምትሄር ድረስ ፈለግከውን አውጣ በእኔ ሂሳብ ስላለህ ዶማን ሰጥተሃል አላ ሊተካ ሊክስህ ማለት ነው ስለዚህ ነው ትክክለኛና ሀጅ እና ዑምራ ያደረገ ሰው ድህነት አያጠቃውም የሚባለው የአላህን አድያና ረድየት ይዞ ስለሚመለስ ማለት ነው ስብናላ ስብናላ እዚ ጋ ኢንሳአሉ ዑጡ የሚለው አባባል የሚጠይቁት ነገር ዱንያዊ ሊሆን ይችላል ል ሊሆን ይችላል ነው ቀላል ነው በጣም ሊሰመርበት የሚገባው ሸኸና በምን ጊዜ ብዙም ጊዜ የምናየው የኛን መጠን ነው የምናየት የተጠያቂውን አካል ማንነት አደለም የምናየው ና የምንጠይቀው ነገር ሰፊ መሆን መቻል አለበት ነው ምክንያቱም ኡጂቡ ብለዋልና ነቢዩ ስለ ልክ ነው ይሄ በጣም ብዙ ሰው የሚዘነጋው ነገር ነው እና ሰዎች ተልካሻ ነገር ነው የሚጠይቁት ብዙ ጊዜ እያንዳንዱ ሰው ጠጋ ብለ ብታዳምጠው ዜግባ ማይባል የግል እንትኖች ጭንቀቱ ያለው በቤት በቤተሰብ በምን ያለው እንዲህ አርግልኝ እንዲህ ጤንነት ለምን አላህ ስብን ወተላ በግልጽ እኳ አስቀመጠ እዙ ስረቱ አልበቀራ ላይ ሀጂ ጋር አያይዞ ራሱ ምንሁ መንየቁሉ ረበና አቲና ፊ ዱንያ ወማ ለው ፊ ልአረት ሚን ነሲብ ይልሃል ስብናላህ መድረክ ከፍቶልህ የፈለግ ጠይቅ ብሎሃል ስለ ዱንያ ብቻ ታወራለህ እና እንግዲህ ን 1ስ ብር ባገኝ ብለህ ነው የምታወራው ያችን ትንሽ ከፍቼ ከርካሳ መኪና ገዝጨ ስራለሁ ምናምን ለምን እንደዛ ታረጋለህ ሰፊ እድል ነው እኮ ያለህ ዝም ብሎ በዱንያ ብቻ የሚያጠነጥን በጥቅቅል ነገሮች ብቻ ብሎ እንትን የሚል ከሆነ ያ ትልቁን መሽሮ ረሳው ማለት ነው ምን ላድርግህ እንግዲህ እድሰት ብቻ ነበረ ይቺ እንዱኒያ ብቻ ታልሰጣኝ ታልሰጣኝ ብለ የምትተውተው እሷን አደለም ይቺ ይሁንልህ ግድ የለም በዛ እኛው ግን አልጠየቅከም አቤት አላቀረብክም ምን ላድርግህ ከሳራ ነው ማለት ነው ወማለሁ ፊልአክረት የምነሱ ነሲም ትልቁን ትኩረትና ክብድ ሊሰጠው የሚገባውን ነገር ትቶ በዱንያ ብቻ ይጨነቃል ስለ ጤንነት ብቻ ስለ እድሜ ብቻ ስለ ሀብት ብቻ ስለ ሴት ብቻ ስለ ልጅ ብቻ እነዚህ ነገሮች እኮ ነገ አጀል ቢደርስ ትታያቸው ምትሄድ ነገሮች እርግፍ ብሎ የሚቀሩ ነገሮች ናቸው ግን እዛ ዘላለሙ ቦታ የሚጠብቅህን ነገር ጀነ ስጠይ ለምን አትልም በቀላሉ ደግሞ ይህን ተው አልተባልከም እኮ በተጓዳኝ ይህንንም ብለህ ጨምርበት ነው የሚለው ወምኑም መየቁሉ ረበና አቲና ፊ ዱኒያ ሀሰና ወፊልአረት ሀሰና ቂን ዛብና ው እንግዲህ ተመልከት ያስተሳሰብ ስፋትና ጥቤት ምን ያህል ሰዎችንትን እንደሚል እነዚህ ኞቹ በዱኒያ ብቻ ይሽከረከራሉ ከሆነም ሆነ ካልሆነም ሌላ የለም ው ያቀረበው ፋይሉ ዱንያ ነው ት ያኛው ግን ዱንያም እንደሱ ሰው ነውና ይፈልጋል አትጠይቃ አልተባለም እሱንም እና ለምን ይሄ ብቻ እዛኛው ደግሞ ትልቁ ሀገርም እኮ ሌላ ጉዳይ አለኝ ታለ ይሄ ነው እንግዲህ አላ የወፈቀው ማለት ነው እና አቲና ፊ ዱኒያ ሀሰና ማለት እንግዲህ አም የሆነ ነገር መልካም ነገርን ሁሉ አይሰፈር አይቆጠር ለምን ትቆነጥራለህ መቶ ለምን ለምን ምናምን ትላለህ የፈለግከውን ሁሉ ጠይቀው ማለት ነው በአክራም እንደዛው ወቂና አዛበ በናር ከሚያስፈራ ሁሉ ነገር ደግሞ የሚያስፈራው የሳት ቅጣት ነው ተሱ አድነኝ አለቀ ይህንን እንግዲህ ብላችሁ አስፍታችሁ ጠይቁ ነው የሚለው አላህ Subhanahu Wa Ta'ala ይሄንን ያልተገነዘቡ ሰው ለጊዜያዊ ችግራቸው ብቻ እየተከነከኑ ያንኛውን ያውን ዘላለማዊ ነገር ይረሳሉ እንደዛ አይነት ኪሳራ ውስጥ እንዳንገባ ጠንቀቅ ማለትና አድማሳችን ማስፋት አለብን ማለት ነው ስለ እስቲጃበተ በምናነሳበት ጊዜ ጊዜ አንድ እገጠመኝ ዛሬ 3 አመት አረፋ ላይ አንዲት ሞሮኳዊ ለብዙ አመታት አይኗ ጠፍቶ የቆየች ታላቅ አሮጊ ሴትናት ና በቃ እዛ ጋር አይኗ እንዲከፈትላት ነበረ ትልቁ ጭንቀቷ ኦካዝ ላይ ያነበርኩት ያነበኩት ወዲያውኑ ግሩም ብለው አወጡት በማግስቱ እና አይኗ ሁል ታለቅሳለኝ ዱዓ ድንኳን ውስጥ ሆና ከዚያ ሰዎች ከበዋት ነበር ና አላሁ አክበር አላሁ አክበር ምን ነው ቢሏት አየሁሽ አየሁሽ ልጆቿ አብረዋት ነበሩ አይኗ ተከፈተ አይነ ስውር ሆና ተጎትታ የመጣ ወይም ስትመራ የመጣቸው ስትዩ አይኗ አያየ ተመለሰ ሄደች ና እዛ መድረክ ላይ የሚጠየቁ ነገሮች ውስጥ ጃባ ያልሆነ ጥይት በቃ ነገር ማለት ወፍ ማለት ነው ኸይር ና ቁም ነገሩ በመሰረቱ ሰውት ዋዋት እናው ጭንቀቷ የአይን ጉዳይ ነው ሌላውንም አላ ይወቅላት እግዲህ ሲባል ያው ሰው ከልቡ እኮ አምጦ የሚሰራው ነገር ነው እስትጃባ የሚመጣው እዛ ላይ ነው ስለዚህ ያለ የልላ ሀይሏን ትኩረቷን እዛ ላይ ያደረገ ያው ብሎ ወረጎረላት ማለት ነው ሌላውን ጠይቃም ከሆነ እንግዲህ ደዛው ይሆናል ማለት እዛው ላይ ብቻ ከሆነ ግን فايش الوال معلات كسارة أنا ها مكرين هاتو مهين النقر باتلق نقر لأي بادر قون ورو بلا سوام تنجي مالي اندي قنا سبحان الله تورو نولا ما نن يوم انقدي هنن تقنزبن الزا تلق وطالا يتلق نقر نوم التأيك اللب بيتنا تنن شوات شو مزاو استقبال بإذن المولى الله عز وجل الزاد شو مدرق لأي هم لكن تأيك أنا من قبل الله يدر قننا بدأ من دي سمر بسم مفلقو وده مكانة الحج كم የሀጅ ጥቅሞችን ወይም ተርባቶችን በደንብ አድርገን እንድንረዳ ስለፈለግኩ ነው ለምን ያሉ እንደሆነ ክን ልፋል ቅድም እንዳል ነው ሰዎች ወደ ሀጁ አለም የማይመጡበት ዋነኛው ምክንያት የሀጅን ጥቅም ካለ መረዳታቸው ብዛት የተነሳ ስለሆነ ነው እና ከሀጅ ጥቅሞች ውስጥ ትልቁ ጥቅም በቃ ሌላ አያስፈልገንም ብንል መፊረት ኑብ መፊረት ኑብ ተገኘ ከተባለ አለማዊም መንፈሳዊም ጣጣ አለቀ ማለት ነው እና እዚያም ጋር ዱ ስለ መፊረተጥነ ወይም አላህ ማረይም ብለው ዱ ማድረግ የለባቸውም ስለ ዱ ካነሳ ና አይቀር ትልቁ ስኖ እንጂ ዋናው ነገር ሰው በዕድሜው ልክ ብዙ ጥፋቶችን ያጠፋል ሰው እንደመሆኑ ማለት ነው እነዛ ጥፋቶች ደግሞ በአላህ መዝገብ ተይዘዋል አይረሳ አይሳሳት እነዛ ነገሮች እንደ ዱንያ ሸውዶ ማለፍ አይቻልም ምክንያቱም እጅህ እግርህ አይንህ ጆሮህ የአካል ክፍል ሁሉ የሚመሰክረው ጉዳይ ነው እና ደባብቆ የሚታለፍበት ጉዳይ የለም ያን ነገር አሁን አቅርበህ ጌታ ፊት ታላሰር ረዝክ በስተቀር በምንም አይነት ሰው የሰራው ነገር ተደባብቆ የሚታለፍበት ነገር ስለለለ ብዙ ጊዜ ያው ንሱስ አልእስላም ይሄን ነው የሚያተኩሩት ማለት ነው ሰው ከተማረ እዳው አለቀ ማለት ነው ምን ችግር አለው ዱኒያ ላይ አንድ ሰው ሀብታም ቢሆን ባለስልጣን ቢሆን ጉልበተኛ ቢሆን ጤነኛ ቢሆን አንድ ሰሞን ነው ደስታው ነገ ይሄዳል ሁሉም ነገር ይረግፋል ማለት ነው እዛኛው አለም ላይ ግን በወንጀል የሚያዝ ከሆን አንድ ሰው ምንድ ነው ጥቅሙ እዚ ዱኒያ ላይ መቶ አመት እንዲያው በቅንጦ መኖሩ ተከብሮ ታፍሮ ቢኖር ምንድ ነው ጥቅሙ አፈራአይ ተእመተዕናም ሲኒ መጃአሁም ማካኑ አሉን ማ እቅና ማካኑ ይመተዑን ኢላ ብዙ አመታት ሁሉ ነገር ተሟልተል ተሳክቶልህ በደስታ በፌስታ ጨቢረግጠ የፈለከው ነገር ብትንወር በመጨረሻ በዛ በሰራ ወንጀል ምትያዝ መሆንህ ካልቀረ እዛ ኬላላይ በምትደርስበት ጊዜ ያ መቶ ዓመት እንኳ ሁለ መት መቶ ዓመት እንኳ ደነስክ ብትሆን ምን ነው የሚጠቅመው ይሄ ላል አላ ምንም አይጠቅምም ያው አለፈ አለፈ ነገ ግን በዛ ወንጀል ተተያዝክ ምናልባት ሚሊዮን አመት ሊፈረድብህ ይችላል ያውም ኢማን ካለ ማለት ነው ሁለት ሚሊዮን ሶስት መቶ ሚሊዮን ሊቀጥልም ይችላል ማለት ነው ኢማንን የሚነካ ከሆነ ደግሞ ጭራሽ ትቀራለ ማለት ነው ስለዚህ ለጊዜያዊ ብልጭልጭ ብለን ዘላለማዊ እድላችንና ግባችንን መርሳትና መዘንጋት እና ትልቁ ትኩረት መሆን ያለበት ከአላህ ጋር መታረቅ ወንጀሉን ማሰረዝ መቻል ነው ያ ከሆነ የዱኒያ ችግር የፈለገው ነገር ቢሆን ነገ ትተና ትናልፋለን ትቀራለች ትረሳለች እዛ ግን ነፃ ሁኖ መቅረብ ቀላል ነገር አይደለም ወንጀል ምንም ነገር ጥቁር ነጥብ ሳይኖርብን አላህ ዘንድ ጥሩ ሁኔታ ላይ ተምረህ ተተገኘ ምን ችግር አለ ሁሉም ነገር እንደተሳጋ ይቆጠራል ማለት ነው ስለ ዱዓና ስለ እስትፋር ወይም ስለ መغፊረት ካነሳን አረፋ ሜዳ ላይ ሆኖ አንድ ሰው የግል ጉዳዩን ስለ አኸራም ስለ ዱንያም ሊጠይቅ ይችላል መፍቶህ ነው ቀደም እንዳሉቱ በአሁኑ ዘመን በተለይ ሙእሚኖች ሊያሳስባቸውና ሊያስጨንቃቸው የሚገባው የዲናችን ጉዳይ በሆነበት ዘመን ላይ ነው እና ያለ ነው እዛ ቦታ ላይ ይህንን ምርጥ እድል አግኝቶ ስለ ዲኑ ቸል የሚልና የሚያደርግ ሰው ለው ኪሳራ ነው ብዬ ተሳሳትኩ ይሁን የግንዛቤ ድክመት እኮ ነው ብዙ ጊዜ ሰዎች በራሳቸው ዙሪያ ብቻ የሚያስቡ ከሆነ ወደ እንስሳነቱ አለም እያሽ ቆለቆሉ ነው ያሉት እንስሳዎች ለማንም ለምንም አያስቡም በቃ እዛ ለምለም ያለ ጨሌ ካዩ እሷን እጅ መመንተፍ ብቻ ነው ያለብኝ ነው የሚሉት ጥሩ ውሃ እዛሽ ጃይን ብትደበድበው እንኳ አይኑን ጨፍን ድርድሮ ወርዶ ያችን ውሀ መጠጣት ነው የሚፈልገው ከዛ ውጭ ያለ ነገር ስለ ማህበራዊ ጉዳይ ስለሌላ ወገን ጉዳዩ አይደለም ማለት ነው ስለዚህ በአሁኑ ጊዜ አንዳንድ ሰዎች የዚ አይነት ባህር አሉ ማለት ነው በአለም ዙሪያ በአሁኑ ጊዜ ሙስሊሞች በጣም ውጥንቅት ውስጥ ነው ያሉት እንዲያው የማይሰፈር የማይቆጠር አንዱ ስታው ያፈዛል ሌላው ደግሞ ያደነግዛል አንዱን አንዱ የሚያስነቅ ፊተን ቱረቂቁ ባዕዱ ሀ እንዳሉት አንዱን ሌላው የሚያስንቅ ማለት ነው አንድ ቦታ ላይ በምታይበት ጊዜ አሁን በዜና በቃ ሰቀጥተሃል ለማየት አቅቶ እንደዚ ፊት ክን ደግሞ ቆየት ብሎ ሌላው ሲመጣ ደግሞ የባሰ ደግሞ ይሆናል ማለት ነው በዚህ ሁኔታ ላይ እያሉ ሙስሊሞቹ አፈርደም እየበሉ እየተቃጠሉ ናቸው መለይት እንኳን የሚያቀጥበት ሁኔታ ሰው እንደ ብር ተበራይቶ እህል በቃ መስቀልቅሎ እንደሚወጣ ገለባ እንደሚሆን እንደዛ ደረጃ ላይ እያየ የማይሰማው ሰው አለ እዛ የግል የወጠው ስለ ሴት ነው ትኩረቱ ስለ ልጆች ነው ስለ ግል ስራ ስለ ለምን ይሄ ተሌላው ካውሬው በምኑ ተለየን እኛ እንግዲህ በራሳችን ዙሪያ ብቻ ከሆነ የምናስበው እና ካውሪዎቹ የተሻል አይደለንም ማለት እኮ ነው ስለዚህ አልሙእሚኑ ሊልሙእሚን ያን የሽዱ ባዕድሁ ባዕዳ ከመተል ሳይሮ ወልሑማ የሚለው የት አለ አሁን ጊዜ እንደዚህ ነው እንኳን የማናቀው የአካባቢያችን ሰው የምናቀው ዘመዳችንም አደጋ ውስጥ በህደላ ሲሆን አይሰማ ይሄ የማይሰማው ማለት የመደንዘዝ ኢማናችን በ የመደንዘዝ ባህር እየታየበት ነው እና ስለዚህ የዚህ አይነትን ስሜት የኢማናችን ዲክመት ውጤት ነው ኢማናችን እየደከመ እየተልፈሰፈሰ እየዘቀጠ ሲሄድ የዚህ አይነት የእንስሳዎች አስተሳሰብ ውስጥ ነው የምንገባው ና ኢማን በተነቃቃ ቁጥር ግን ከዛ የተለየ ነው የሚሆነው ማለት ነው ለእኔ ተማለቱ በፊት እንዳውም ለሌሎቹ እኔ ፍዳ እንደው ሌሎቹ ሙስሊሞች ተችግር ይውጡ የሚባልበት ሁኔታ ቀርቶ አሁን አክስ እየሆነ ነው ማለት ነው እኔ ልኑር እኔ ተሞትኩ ሰርዶ ይብቃል እንደእንሰሳዎቹ እንትን አህያል ልትሞት ታማ ስትቀርብ ዝናብ ጣለ ሰርዶ መብቀል ጀመረ እሷ እንደምሞት አውቃለች ስለዚህ እኔ ከሞትኩ ሰርዶ ባይበቅል ምን ችግር የለውም እሷናት ማለት ነው አሁንም እንደዛ ነው እኔ ልብላ እኔ ልኑር እኔ ልደሰት ሌላው ያገባኝ እንደዛ አይነት ኢማናችንን ጥያቄ ላይ የሚጥል ነገር ነውና ከዚህ ለመውጣት መፈከር ማሰብ አለብን እኛ እኮ የሙእሚኑ ህብረተሰብ አካል ነ የሙህብረተሰብ አካል ከሆንኩኝ አንድ አካል ሲመረዝ አንድ አካል ሲታመም እኔ የማይሰማኝ የማይተኩሰኝ ከሆነ ተኢማን እኮ ርቅ ያለሁኝ የሚል ጥያቄ ለራሳችን ማቅረብ አለብን ማለት ነው እንደ ወጎማ ቢሆን ኮ ሸኸና መባል የነበረበት ይሄ ሁሉ ጣጣ የመጣው በእኛው ሰበብ ነው አንዱ እኔው ሰበብ ነኝ ብዬ ነበረ ከዚያ ዘቀት ለመውጣት የመጣሪ ነበረብኝ ሰሃባዎች አስለን ይህ አልነበረ ማካሄዳቸው በእኔ ሰበብ ነው ይሄ ችግር ሚፈጠሩ አልነበረ ጥረት ናቸው አሁን ያው ባለው አክስ ማለት ነው አሁን አንዱ ችግር ከመጣ አስቀድሞ ሌላ ሰው ላይ ነው ጣቱ የሚቀሰረው ነገሌ ናቸው እንዲያረጉ በነገሌ ምክንያት ነው ይህ ነገር የመጣብን የሚለው ነው ያላ ወዳጆች ግን እንደዛ አይሉ በእኔ ጥፋት ነው በእኔ ድክመት ነው ይሄ ነገር በሙስሊሞች ላይ የመጣው ብለው ነበር ሀላፊነትን የሚወስዱት ማለት ነው ስለዚህ ይሄ በቀጥታ ኢማን ጋር የሚገናኝ ነገር ነው እንግዲህ ሙእሚን የሆነ ሰው መልካም ነገር ከመጣ በሌሎቹ ወንድሞቼ በረከት ነው ሌሎቹ በሰሩት ኸይራት ነው እኔም አለዘህ ብቃ ነበርኩም ብለው ነው የሚያስቡት መጥፎ ከመጣ ደግሞ በእኔ ወንጀል ነው እኔ ባልኖር ኑሮ እኮ በሙእሚኖች ላይ ይህ አይመጣ ይችል ነበረ እኔና እኔን መሰሉ ሰዎች ነው ይህን ያመጡብን ብለው ነው የሚተረጉሙት ማለት ነው አሁን ግን አክስ እየሆነ ነው እየተገለበጠ ነው ኸይር ከሆነ በእኛ ሰበብ ነው ይሆናል ሸር ከሆነ በሌሎቹ ሰበብ ነው እና ተጠየርና ቢኩም እና ይሄ ያው ያስተሳሰብ ችግር ነው ማለት ነው በአጠቃላይ ፊክራችን ራሱ እንሕራፍ ሁኗል ማለት መስመር እየለቀቀና ወደተፈለገ አቅጣጫ እየተሄደ ስለሆነ ይሄ ሁሉ ግንዛቤ እንዲኖረን ወደ ድኑ መቅረብ አለብን የዝክ ሁሉ መንስኤ ደግሞ ድኑን መራቃችን እኮ ነው ተዕልም ርቀናል አሁን ሰዎች ቢማሩ አላህ ምን እንዳለ ረሱል ምን እንዳሉ ቢያውቁና ቢገነዘቡ ያን ነገር ደግሞ ማራሳ ቢያደረጉ ያወቁትን ነገር ወደ ስራ ቢያስገቡት እኮ እንዲህ አይነት አስተሳሰቡስጥ ሊገቡ አይችሉም ግን ከዲኑ ባሻገር ነው የሚሄደው ሰው ዲኑ ምን እንደ እያለ እንደሆነ ምን የሚፈልግብን እንደሆነ ተረስቶ አላመዛጁ ደስ እንዳለው እሱ እንደፈለገ ነው የሚሄደው ስላምንም እሱ በሚፈልገው መልክ ነው ሊቀርጸው የሚፈልገው እና እነዚህ ችግሮች በጣም ዲርብርብ ነገሮች ናቸው ማለት ነው አላሁ ዘ ወጀል ዛህረ አልፈሳዱ ፊ ልበሪ ወልባህር ቢማከሰበት አይዲ ናስ ነው እያለ ያለው ስለዚህ አሁ ዘ ወጀል ከዚህ ይጠብቀን የእኛው የራሳችን ጥፋት ስለ መሆኑ መገንዘብና ወደ አምላክ መመለስ ነው ያለብን ለመመለስ ደግሞ ማወቅ ዋናው ወሳኙ ነገር ነው ነው እያሉን ያሉት ኸን አልፈል ሰአት አብቅቷል እያሉ ነው ዲህ በዚሁ ልናቆሙ ነው ዛሬን ደርስ ክብራና ክብራት የፕሮግራማችን ታዳሚዎች የዛሬው ፕሮግራማችን አሩክኑል ካሚስ በሚል ርእስ ዙሪያ ስንወያ የነበረው የውይይት ደርስ በዚህ አብቅቷል የአላሁ አዘወጀል ወጀል ፈቃዱ ከሆነ እድሜያችንን ካቆየው በሚቀጥለው ደርስ እስከምንገናኝ ድረስ የአላሁ አዘ ወጀል ጥበቃ በእኛም በእናንተም ላይ ይሁን እያለን በዚሁ እንሰናበታችኋለን አሰላሙ አሊኩም ወረመቱላ ወበረካቱ وأذ